ከለር ዊልስ ኤንድ ማች ፓነል ከለር ግሬድ ከማድረግ ባለፈ ከማንኛውም ቪዲዮ ላይ የምንፈልገውን ከለር ግሬዲንግ ኮፒ ለማድረግ ይጠቅመናል። ለምሳሌ እዚህ ጋር ከሁለት ሙቪዎች ላይ ስክሪንሻት ያደረኳቸው ፒክቸሮች አሉ። እንደምናየው ሁለቱም የተለያየ የከለር ግሬዲንግ ስታይል አላቸው። ምንም ስራ ሳልሰራ ከነዚህ ፊልሞች ላይ ያለውን ከለር ግሬዲንግ ወደ እኔ ፉቴጅ ኮፒ ማድረግ እችላለሁ። ይህንን ለማድረግ ከለር ዊልስ ኤንድ ማች ቱል እንጠቀማለን። መጀመሪያ ስክሪንሻት ያደረኳቸውን ኢሜጆች ኢምፖርት በማድረግ ጀምራለሁ። ግዴታ ኢሜጅ ሳይሆን ቪዲዮም ሊሆን ይችላል፣ ምንም ችግር የለውም። ይህንን ሜተድ ስንጠቀም ከለር ግሬዲንጉን ብቻ ነው ኮፒ የሚያደርግልን። ስለዚህ መጀመሪያ ፉቴጃችን በስነ ስርዓት ከለር ኮሬክትድ መሆኑን ሹር መሆን ይኖርብናል። በመቀጠል ከለር ኮፒ የማረግበትን ስክሪንሻት ኦር ቪዲዮ ወደ ታይምላይኔ ኢምፖርት አደርጋለሁ። በመቀጠል የኔን ቪዲዮ ወደ ቀኝ በማስጠጋት ጀምራለሁ። ሁለቱም ፉቴጆች ጎን ለጎን ካረግን በኋላ ወደ ከለር ዊልስ ኤንድ ማች ፓነላችን በመምጣት ኮምፓሪሰን ቪው የሚለው በተን ላይ ክሊክ እናደርጋለን። ክሊክ ከማድረጋችን በፊት ግን ታይም ኢንዲኬተራችን ዳይሬክትሊ የኛ ፉቴጅ ላይ መቀመጥ ይኖርበታል። በተጨማሪም የኛን ፉቴጅ ክሊክ አድርገን ሰሌክት በማድረግ ማዘጋጀት ይኖርብናል። ይህንን ካረግን በኋላ ኮምፓሪሰን ቪው ላይ መተን ክሊክ እናደርጋለን። ወዲያውኑ ፕሮግራም ዊንዶአችን ለሁለት ስፕሊት አድርጎ የኛን ፉቴጅ እና ከለር ግሬዲንጉን ኮፒ የምናደርግበት ሳምፕል ፉቴጃችንን እንደዚህ ያሳየናል። በመቀጠል ከለር ዊልስ ኤንድ ማች ፓነላችን ላይ ተመልሰን አፕላይ ማች የሚለው በተን ላይ ክሊክ እናደርጋለን። አውቶማቲክሊ በግራ በኩል ካስቀመጥኩት ቪዲዮ ሳምፕል ላይ ከለር ግሬዲንጉን ኮፒ አድርጎ ወደ እኔ ፉቴጅ ፔስት ያደርግልኛል። ይህን ፕሮሰስ በመጠቀም ከማንኛውም ቪዲዮ ላይ ከለር ግሬዲንግ ወደኛ ፉቴጅ ኮፒ ማድረግ እንችላለን ማለት ነው።